እንዴት ናችሁ? ሰላም ናችሁ? አቤኒዘር ነኝ ከኢትዮ ጊታር። ዛሬ የማስተምራችሁ ትምህርት ለቢግነርስ ነው። ወደ ቢግነሮች እንመለስና ዛሬ የሪትም ሌሰን አስተምራችኋለሁ። የስትረሚንግ ማለት ነው። እና ለቢግነሮች የሚሆን ነው ይሄ። ይኸው አድቫንስድ የሆናችሁም ወይም ኢንተርሚዲየት የሆናችሁ ብታዩት ጥሩ ነው፣ ምክንያቱም ፋንዳሜንታል ስለሆነ ማለት ነው። እና የግድ አስፈላጊ ትምህርት ስለሆነ ብታዩት እመክራለሁ። ስለዚህ እንጀምር ማለት ነው። እና ቢግነሮች የመጀመሪያ ጊዜ ስትማሩ ኮርዶች ነበራል። እነዚህ ኮርዶች ነበራ መጀመሪያ። ይሄ ኤ ማይነር ይባላል፣ ይሄ ሲ፣ ይሄ ጂ ይባላል፣ ይሄ ደግሞ ዲ ምና እያላችሁ ማለት ነው። እሱን የማታውቁ ከሆነ ማለት ነው፣ እሱን ማወቅ ስላለባችሁ ከታች ሊንክ አደርግላችኋለሁ። ለብቻው ለእንትን የሰራሁት አለ፣ ለቢግነሮች ኢሴንሻል የምላቸውን ኮርዶች እንዳለ የማስጠምበት አለ ለቢግነሮች። ከታች አድርጌዋለሁ ሊንኩን፣ ወይም ደግሞ እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ቀጥታ እያያችሁ ከሆነ እሺ፣ እንቀጥል ማለት ነው። ይሄ ለዛሬ ለሪትም እንድንማር ማለት ነው አራት ኮርዶች መርጫለሁ። አራቱም ማለት ነው ኤ ማይነር ነው የመጀመሪያው። ኤ ማይነር፣ ኤ ማይነር፣ ሲ ሜጀር። እንደነገርኳችሁ ይህንን ኮርዶች የማታውቁ ከሆነ ከታች አረጋላችኋለሁ ሊንኩን። ከዛ ጂ፣ ጂ ሜጀር ማለት ነው። እና ዲ። እንዴት ነው የሚሄደው ማለት ነው? ይሄ የጀስቲን ቲምበርሌክ ዋት ጎዝ አራውንድ የሚባለው ዘፈን ነው ማለት ነው። እና እሱን ኮርድ ፕሮግሬሽን የመረጥኩት ዋት ጎዝ አራውንድ። አሪፍ ዘፈን ነው፣ ሄዳችሁ ቼክ ማድረግ ትችላላችሁ። የእሱን ለማስተማር እንዲመች አራት ሲምፕል ኮርዶች ብቻ ስለሆኑ እነሱን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው በሶስት ፌዝ አሳያችኋለሁ። የሆነ በጣም በጣም ቢግነሩ እና ትንሽ ከፍ ያለ ምናምን ነገር እያልኩ አሳያችኋለሁ። ከዚህ ማለት አንዱ ስታቁት ወደ ሌላው እየወሰድኳቸው ይሄዳሉ ማለት ነው። አሁን ላይ ማለት ነው የመጀመሪያው አካሄዱ ማለት ነው ታይሚንግ ነው። ታይሚንግ ለቢግነሮች ስትማሩ ታይሚንግ ነው የመጀመሪያው ነገር ማለት ነው። አሁን ይሄኛው የሚሄደው እነዚህ ታይሙን ብቻ ያዙልኛል። ስትረሙን እርሱት። በውስጣችሁ ይሄኛው ታይም መኖር አለበት እንደዚህ። ወይም ደግሞ እግራችሁን እንደዚህ እያላችሁ እንትን ማለት ትችላላችሁ ማለት ነው። እንደዚህ እያላችሁ ማለት ነው ታይም ገባችሁ አይደለ? እሱን በውስጣችሁ ይዛችሁት ከዛ የመጀመሪያው ላሳያችሁ ማለት ነው። የመጀመሪያው ፌዝ ኖርማል አንድ ወደ ታች አንድ ስትረም ብቻ ማለት ነው። ከየት ነው የምጀምረው? ለኤ ማይነር እንደተነጋገር ነው። እዛኛው ቪዲዮ ላይ ማየት ትችላላችሁ። ከዚህ ነው የምጀምረው፣ ከአምስተኛው ማለት ነው። ከታች ነው የሚቆጠረው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስተኛ አምስተኛው ስትሪንግ ጀምሮ ወደ ታች ማለት ነው ስትረም የሚደረገው ለኤ ማይነር ማለት ነው። ስለዚህ እሱን እችኛዋን በእጃችሁ ለመያዝ ሞክሩ። እችኛዋን ይሄ ምክንያቱም ይህን አናስገባውም፣ ስለዚህ ሚዩት እናደርገዋለን እንዳይሰማ ማለት ነው። ከዛ ወደታች፣ ከዛ እንዴት ነው የምናደርገው? ልክ አንዳንድ ስትረም ነው የምናደርገው። ውስጣቸው
ዘፈኑ በኤርፎን እያዳመጣችሁ ማለት ትችላላችሁ። ወይም አንድ ታረጉ የምፈልገው ይህም ብቻ አንድ ስራ ማለት ነው። አንድ ከዛ አሁን ይህኛውን ለሁለት ማድረግ እንችላለን አይደለ? ለሁለት ምክንያቱም ይህ እንትኑ ሎንገር ስለሆነ ማለት ነው። እናደርጋለን ማለት ነው። ሁለት ሁለት ገብሳሳላ መጀመሪያ ምንድን ነበር ያየነው? እንደዚህ ከዛ በሁለተኛ ከተጻላ። ስለዚህ ይሄኛው በሶስተኛው ደግሞ ምን አድርገው ማለት ነው? በሶስተኛ ምን አድርገው እንደ እንትን ነው ወደታ እናርጋለን። ወደሳ ቻርለ ስትረምስ እናርግ የነበረው አያሱ ከዛ ይሄ ኮርዱ ሊቀየር ሲል አፕ አፕ እናርጋለን። አፕ ወደ ላይ ማለት ነው። ወደሳ ቻርለ አንደበለ ተምናርገው ከዛ ወደ ላይ እናርጋለን ማለት ነው። ከዛ ወደ ላይ እናርጋለን። አሁን አያሱ ቀድም አያት አፕ ልንቀየር ስንል በተደጋጋሚ ነው የምትታለባችሁ። ስለዚህ የሆነ ሰከንድ ኒቸር ትክክል ድረስ ማለት ነው። አሁን እኔ እንትና ይህን ስማሩ አስቸግሮኝ ነበረ፣ ግን አሁን ጭራሽ ትዝ አይለኝም። ይህንን ቀጥታ ኮርዱ ሊቀየር ሲል ወደ ላይ እናንተ በፈለጋችሁት አይነት ኮርድ ማድረግ ትችላላችሁ ማለት ነው። አሁን ይህኛው ወደ እንትን የምንቀይረው ከፈለጋችሁ እስኪ ጂ ሲ ኢ ማይነር እና ዲ ማለት ነው እናደርገው ከዛ አሁን ያክታችሁ ማለት ነው። ያው እነዚህ ኮርዶች ከታች አሉላችሁ ቅድም ነገርኳችሁ ያሉላችሁ። አሁን እሺ ሲ ኢ ማይነር ኤን ዲ ጂ ሲ ኢ ማይነር እና ዲ ነው። ይሄ በጣም በጣም ቢጊነር ኮርድ ናቸው የሚባሉት እነዚህ ነሱ ነው ያያቸው ያሉት። ንሱ በሱ ሪትማቸውን ስትሰሩት እንደዚህ ነው። ቅድም ነገር አያችሁት ኮርድ ልትቀይሩ ስታ ከዛ የሆነ አድቫንስ ሊሆናችሁ ስትመጡ በጣም አንድ ነገር ግን ልጨምርላችሁ ማለት ነው። ኮርድ አሁን ለአንድ ኮርድ ስትጫወቱ ማለት ነው አክሰንት አድርጉት። አክሰንቲንግ ይባላል። በጣም ትመቱታላችሁ ከዩዋል ማለት አሪፍ ነው አይደል? ገብቷችኋል መቼም።
ሪትም በጣም አስፈላጊ ነገር ነው። ምክንያቱም በሁሉም ነገር ታይሚንግ ካልጠበቃችሁ ማለት ነው፣ እናንተ አሁን ታይሚንግ ካልጠበቃችሁ ወደፊት ምንም በቃ ጊታሪስት እርሱት ማለት ነው። ታይሚንግ ግዴታ ነው። በቃ ከሰው ጋር ስትጫወቱ እነዚህ የምትሏቸው ወደፊት እነዚህ ግዴታ ታይሚንግ ይፈልጋሉ ማለት ነው። ምክንያቱም ሪትም ነው እነዚህም እኮ የሚጫወቱ፣ ግን ከሪትሙ ጋር እየሄደ ማለት ነው። እና ይህን ይመስላል ማለት ነው የአሁኑ ሳምንት ትምህርት። ስለዚህ ታይሚንግ ግዴታ ነው፣ ሄዳችሁ ፕራክቲስ አድርጉ። አሁን እንዳለገድኳችሁ ማለት ነው እንደዚህ ለማድረግ ሞክሩ። አንዳንድ እያደረጋችሁ ይህኛውን ማስተር ስታደርጉት ሁለት ጊዜ ከዛ ሶስት ከዛ አፕ እያደረጋችሁ ዳውን ዳውን አፕ ዳውን ፍራስትሬት ሊያደርጋችሁ ይችላሉ፣ ግን ግዴታ ሁሉም ነገር ስትማሩ ፔሽንስ ያስፈልጋል። የዛሬው ሳምንት መጽሐፍ እንድታነቡ ፈልጉት እንደውም ከዚህ ጋር የሚገናኝ ስለሆነ ማለት ነው። ዘ አርት ኦፍ ለርኒንግ ዘ አርት ኦፍ ለርኒንግ ጆን ዋይት ስኪን ነው የሚሉት። ዋይት ስኪን ፐን ሊሆን አስበው እንደሆነ አላውቅም፣ ግን ጆሽ ዋይት ስኪን ዋይት ስኪን WAITZKIN ነገር ነው የሰውየው ስም። ዘ አርት ኦፍ ለርኒንግ እንዴት መማር እንዳለባችሁ ኤቭሪቲንግ ማለት ነው፣ ሁሉ ነገር እንዴት መማር እንደምትችሉ ያሳያችኋል ማለት ነው። አሪፍ መጽሐፍ ነው፣ እኔ በጣም ወድጄዋለሁ። እዚህ ጋር አድርጓለሁ፣ ሄዳችሁ በቴሌግራም ዳውንሎድ እንድታደርጉት አደርጋለሁ። ከታች ሊንክ አደርግላችኋለሁ፣ የቴሌግራም የፌስቡክ እና የኢንስታግራምን ሊንክ አደርግላችኋለሁ በዚህ በኩል ማለት ነው። የቴሌግራሙ አት ኢትዮ ጊታር ነው፣ የኢንስታግራሙ አት ኢትዮ ዶት ጊታር ነው፣ የፌስቡክ ደግሞ ስላሽ ኢትዮ ጊታር ነው። ሄዳችሁ ጆይን አድርጉ። ኤክስክሉሲቭ ኮንቴንት ነው ያለው ቴሌግራም ላይ፣ በተለይ ቴሌግራም ላይ ሄዳችሁ እኔን ማዋራት ትችላላችሁ በዛ ውስጥ። እና ይህንን ይመስላል። በጣም አመሰግናለሁ። አስተያየታችሁን፣ ኮሜንታችሁን፣ ሁሉም ነገር ከታች አድርጉልኝ፣ ወይም ደግሞ ያው ፌስቡክ ላይ ጻፉልኝ፣ በእንትንም ማለት ትችላላችሁ በቴሌግራምም። እና ይህንን ይመስላል። አመሰግናለሁ። ቻው።